ጤና ይስጥልኝ ውድ በመላው ዓለም የምትገኙ የማያ ቻናል ቤተሰቦች እንደምን አላችሁልኝ? እኔ በጣም ደህና ነኝ። እንግዲህ ዛሬ ከባለፈው ክፍል የቀጠለውን ክፍል ሁለት ሞሮ ትረካን ይዤላችሁ ነው የመጣሁት ማለት ነው። ትረካውን ረምሃይ ቆንጆ አድርጎ ጽፎታል። በትረካው ደግሞ አብሬያችሁ መቆየው ነኝ ማያ ነኝ። እስኪ እንግዲህ ክፍል ሁለትን ደግሞ ባለፈው ካቆምንበት መለስ ብለን አብረን የምናዳምጠው ይሆናል ማለት ነው። እንደምትወዱት አልጠራጠርም። ክፍል ሁለት ሞሮ አሁን ይቀጥላል። መሬት ላይ ስወድቅ ህመሙ ቢበረታም ከህመሙ በላይ ግን ውስጤ ገብቶ ያሳመመኝ ከአቢጊያ አፍ የወጡት አስነወሪ ቃላቶች ነበሩ። ውስጤን በጣም ተሰማኝ። ሰምሃልና ኪያር ሊያረጋጉኝ ቢጥሩም ምንም ለውጥ አልነበረኝም። ኪያ ሲቸግረው ሩጦ ሂዶ ዶክተሯን ይዟት መጣና ከወደኩበት መሬት አንስተው አልጋው ላይ አስተኙኝ። ነርሷ ቁስሉን ድጋሚ ያጸዳችሁና ፊቴን በእጅ ሸፋፍኝ ንግር ማልቀሴን ቀጥያለሁ። እያስለቀሰኝ የነበረው ህመሙ ሳይሆን የአቢጊያ ንግግሮች ነበሩ። ቁርጥ ቁርጥ እያሉ አይምሮዬ ውስጥ ይመላለሱ ጀመር። እኔ ውደደኝ ሙትልኝ አልኩ፣ ጀዝባ ሁንልኝ ብያለሁ። እኔ እናንተ እኮ አንመጣጠንም። ፍቅር ምናምን የሚሉት እንተው ፈንቶ አይገባኝም። ቆይ ግን ለመሆኑ ራስህን አይተኸዋል? የአቢጊያ ድምፅ ራሴን እስኪያመኝ ድረስ አይምሮዬ ውስጥ እያቃጨለ ነበር። ነርሷ ከሄደች በኋላ ሰምሃል ወደ እኔ መታ እጄን እያሻሸች፣ ይቅርታ በጣም ናዲ፣ እንዲህ ታደርጋለች ብዬ አልጠበቅኩም ነበር። በጣም ይቅርታ፣ ይዣት መምጣት አልነበረብኝም። የኔን እንባና ሀዘን እየተጋባባት ነበር። ራሴን ለማረጋጋት ሞከርኩ። በእንባ የራሰው ፊቴ በመዳፊ እየጠራረኩኝ፣ በቃ አታልቅስ፣ አይዞሽ ናዲ፣ እኔ አናግራታለሁ አለችኝ። የተፈጠረውን ነገር ለማስረሳት ይመስል ሰምሃል፣ ውይ ረስችው፣ ቁርስ አምጥቼላችኋለሁ፣ ያው ቤት ያፈራውን ፈገግ እያለች አንተ ግሉኮስን ትጠጣለህ፣ ኪያር ይበላል፣ ባይሆን ስትድን ውጭ ጋብዝሃለሁ። የሰምሃል አባባል ፈገግ አስባለኝ። ኪያ እየተጣደፈ በፌስታል ያመጣችውን ምሳ ዕቃ ከፍቶ ቶሎ ቶሎ ይደፍቅ ጀመረ። ሁለታችንም የኪያርን አበላል አይተን ተሳሳቅን። ኪያ ሁኔታችንን አይቶ ምን ትገለፍጣለህ? ሌሊቱን ሙሉ እኮ አንተን ስጠብቅ ጾሜን ያደርኩት። ለጊዜውም ቢሆን ከአቢጊል ጋር የተፈጠረውን ነገር ረሳሁት። ኪያ በልቶ ከጨረሰ በኋላ ትንሽ እንዳወራን ሰምሃልን ወደ ውጭ ይዣት ወጣ። የሚያወሩት አይሰማኝም። ቀስ እያሉ ይንሾካሾካሉ። እኔም የሚሉትን ለመስማት ጆሮዬን ወጥሬ ለመስማት ጣጠርኩኝ። ትንሽ ቆይተው ገቡ። ኪያር ወደ እኔ መጣና በቃ ናዲ፣ ዛሬ ከሰሙ ጋር ትሆናለሽ፣ እኔ ፕሮግራሚንግ ኤግዛም ስላለኝ ልሂድ፣ ማጥናት አለብኝ። ለአንተም አስፈቅድልሃለሁ፣ የተፈጠረውን ነገር ለጋሻ ሳይ እነግራቸዋለሁ፣ ይረዱሃል። እሽታዬን ከሰማ በኋላ ተሰናብቶን ሄደ። ከሰምሃል ጋር ብቻችንን ቀረን። ምን እንደማወራት ግራ ገባኝ። በመሃል ዶክተሯ መጣችና ዝምታውን ሰበረችው። ሁሉንም ነገር አይታ ከጨረሰች በኋላ ዛሬስ ተነስተህ መራመድ ትችላለህ አለች። አልተራመድኩም፣ ተነስቶ ካደርግ እንግዲህ አለችኝና ሄደች። ሰምሃል ልታግዘኝ ተነሳች። ከአልጋው ጋር ደግፋኝ ከተነሳው በኋላ እንደ ትናንቱ ኮሪደሩ ላይ ወካ አድርገን ተመልሰን ገባን። አልጌ ላይ ተቀምጬ ስልኬን ሳይ ሚስ ኮሎች አገኘው።
ታላቀቴ ነበረች። ደወልኩላት። ትንሽ ካወራን በኋላ ለአባቴና ለእናቴ እንዳትናገር አስጠንቅቄ ነገርኳት። ደነገጠች። አሁኑኑ ተነስታ ወደ ናዝሬት እንደምትመጣ ነገረችኝና ተሰነባበትን። አሁንም ከሰማ አልጋ ምን እንደማወራ ግራ ገባኝ። ወሬ ለማስጀመር ያክል እስኪ ስለ ራስሽ ንገሪ። ሰማሃል? ፈገግ እያለች ምን እነግርሃለሁ? ማወቅ የምትፈልገውን ጠይቀኝ። ምን እንደምጠይቃት ግራ ገባኝና ዝም አልኩኝ። ከሰዓታት በኋላ እህቴ እየሮጠች እኔ ወዳለሁበት ክፍል ዘው ብላ ገባች። በአንዴ ክፍሉን ወከባ በወከባ አደረገችው። እሷ ብቻ ግን አልነበረችም የመጣችው። እናትና አባቴ አብረዋት ነበሩ። ሲገቡ ሳያቸው ደነገጥኩኝ። እህቴን በቁጣ አየኋት። ጤንነቴን በደንብ ካረጋገጡ በኋላ ጭቅጭቅ ያዝን። ሰምሃል ሁሉንም ነገር ዝም ብላ እየተከታተለች ነበር። ቅር ያላት ትመስላለች። ከብዙ ጭቅጭቅ በኋላ ትምህርቴን አቁሜ ዊዝድሮ ሞልቼ ወደ አዲስ አበባ እንድመለስ ተወሰነ። ኪያር ቅር ቢለውም ከአባቴ ትዕዛዝ ግን መውጣት አልቻልም ነበር። ጓዜን በሻንጣ ሸክፎ ይዞት ወደኛ መጣ። ሻንጣውን ይዞ ላብ በላብ ሲሆን እህቴና ሰምሃል ተቀብለው አገዙት። ከሰሙ ጋር ብዙም ሳንተዋወቅ ወደ አዲስ አበባ ልመለስ እንደሆነ ሳስብ ደበረኝ። እሷም የደበራት ይመስለኛል። ግን ምን ችግር አለው? ቀጣይ ዓመት እመለሳለሁ። ይህን ሴሚስተር እንደሆነ ሊጋመስ ነው። ገና ወደ ቤት ሳልሄድ ይህ ዓመት አልቆ ቀጣይ ዓመት መጥቶ የአቢጌልን አይን ድጋሚ እስከማይ ድረስ ቸኮልኩ። እኔማ የእሷን አይን ሳላይ ለወራት መቆየት የምችልም አይመስለኝም። ብቻ ትንሽ ይሻለኝ እንጂ ተመልሼ መምጣት አይቀርም። ናዝሬት እንደሆነ የአንድ ሰዓት መንገድ ናት። አረ እመጣለሁ፣ ቺ ቀላል እመጣለሁ። አባቴ በእኔ በጣም ተናዷል። ዶክተሮቹ ሁሉንም ነግረውታል። ሰክሬ ሰው ከሰው ጋር መጣላቴም ሰምቶታል። ሁሉንም በቃ ስለታመምኩኝ ነው እንጂ ቢጮህብኝ ደስታው ነው። ንዴቱ ከፊቱ ያስታውቃል። በእርግጥ በጣም ኃይለኛ ሰው ነው። እወደዋለሁ፣ ግን እፈራዋለሁ። ከልጅነቴ ጀምሮ ሳውቀው በትምህርት ቀልድ አያውቅም። ለእኔም ለእህቴም ከምንም ነገር በፊት ትምህርታችንን እንድናስቀድም ሁሌም ይመክረን ነበር። ኪያር ያመጣውን ጥቁር ተጎታች ሻንጣ አባቴ ከፈተው። ልብሶቹ ከታጠቡ ዘመናት ስላለፋቸው የሚያስጠላ ሽታ አፈነው። ወዲያው እየተገረመ አፍንጫውን ይዞ ዞር ብሎ አየኝና ተመልሶ ሻንጣውን መበርበር ጀመረ። ድንገት የትምህርት ማስረጃዎችን የማስቀምጥበትን ሰማያዊ ቫይንደር ከልብሶቹ መሃል ታየው። በጣም ደነገጥኩ። ያለፈውን ሴሚስተር ግሬድ ሪፖርት ፊት ለፊት እንዳስቀመጥኩት በደንብ አስታውሳለሁ። ሰማያዊውን ቫይንደር አነሳውና ቁጢጥ ብሎ ከተቀመጠበት ቀስ ብሎ ተነሳ። የልብ ምቴ ሲፈጥን ታወቀኝ። ገልጦ ውስጡ ያሉትን ወረቀቶች ማየት ጀመረ። ፊቱ ቀስ በቀስ ወደ ቀይነት ሲቀየር አይኖቹ ተጎልጉለው እስኪወጡ ድረስ ሲፈጡ አየዋቸው። በጣም ተበሳጭቶ ቫይንደሩን ከደነው እና ሻንጣው ላይ እንደ ነገሩ ጣል አድርጎት ከክፍሉ በፍጥነት ወጣ። ያለፈውን ሴሚስተር ምንም አልተማርኩም። ፋይናል ፈተናም በአግባቡ አልተፈተንኩም ነበር። የከዚህ ቀደሞቹ ውጤቶቼ አሪፍ ቢሆኑም የአሁኑ ግን ከሁለት በታች አምጥቼ በማስጠንቀቂያ ነበር ወደዚህኛው ሴሚስተር ያለፍኩት። አስተማሪዎቹም ቀድሞ ስለሚያውቁኝ እንጂ ኤፍ እንደሚሰጡኝ እርግጠኛ ነበርኩ። በብዛት ሲናድ አምጥቼ በማስጠንቀቂያ ነበር ያለፍኩት። አባቴ ይህንን ሲያይ ነበር የተናደደው። ውጪ ከእናቴ ጋር ሆኖ ሲጨቃጨቁ ይሰማኛል። ታናሽ እህቴ ወደ እኔ ጠጋ ብላ አንተ ምን ሆነህ ነው እንዲህ ልብስህ እንዲህ እስከሚሆን ድረስ አታጥቦም እንዴ? በጣም ይሸታል እኮ እንደው ሌላው ቢያቅትህ ላውንደሪ ቤት መስጠት ያቅትሃል? ብር አልጎደለ ለምን እንዲህ ትዝረከረካለህ?
የራሴ ወላጆችን ይዛብኝ መጣለች። እዚሁ ራሴን አስታምሜ እነሱ ምንም ሳያውቁ እንድድን እንድትነግራቸው ብላት ጭራሹን ይዛቸው መጣች። ለምን ይዘሻቸው መጣሽ? ብቻሽን አይደል እንዴ አልኩሽ። እንዴ እና ታዲያ እስክትሞት እንድንጠብቅ ነበር የፈለግከው? እሷን መልሳ ተቆጣችኝ። ሰማሃልና ኪያ፣ ይሄን ሁላ ድራማ ጥግ ላይ ካሉት ወንበሮች ላይ ተቀምጠው ከመከታተል ውጪ ምንም አይተነፍሱም። እነሱም ለእኔ ጨንቋቸዋል። አባቴ ኪያን እያየ ሻንጣውን ወደ መኪና እንዲያስገባለት ጠየቀው። ብስጭቱ ጋብ ያለለት ይመስላል። ነርሷ አጠገቢ መታ ጉልኮሱን ከተሰካበት ገመድ ከእጄ ላይ ነቅላ ማስተካከል ጀመረች። አባቴ ከኋላ ሆኖ መድኃኒቶቹን በፌስታል ይዞ ተከተለን። እናቴ ከጎኑና እንባ በንባ ሁና ከማየት ውጭ ምንም አትልም። እኛ በረንዳው ላይ ቀስ ብለን እየሄድን፣ ኪያር ደግሞ ሻንጣውን የአባቴ መኪና ግርጌ ላይ አደርሶት እየሮጠ ሲመለስ ተገጣጠምን። ኪያር በእህቴ በኩል መጣና ቆላ ግዝሽ ቦታውን ለሱ ለቀቀችለትና ወደ እናታችን ሄደች። መኪናው ጋር ደረስኩኝ። ከዛም ገባሁ። ሰምሃል ደብሯታል። በቃ ትጥፋሽ፣ ቤት መጥቼ እጠይቅሃለሁ፣ እግዚአብሔር ይማረ። ምን ማለት እንዳለብኝ አላወቅኩም። በጣም ነው የማመሰግነው ሰሙ፣ አንቺም አትጥፊ፣ እደውልልሻለሁ። ስልክሽን እህቴ ጋር ተይልኝ። ሳቅ እያለች እሺ፣ ስልኳን ለእህቴ ነግራት ልትሄድ ስትል አባቴ ጠራት። አቤት ጋሺ። እየሳቀ ወደ እሷ ተጠጋና በጣም ነው የማመሰግንሽ ልጄን ስላዳንሽልኝ። ውለታሽን በምን እንደምከፍል አላውቅም፣ ብቻ ከኪሱ ብር ሊያወጣ ሲል አረ በእግዜር ጋሺ፣ እንዴ እኔ ምንም አላደረግኩም። ማንም ሰው የሚያደርገውን ነገር ነው ያደረግኩት። ምንም ብር አያስፈልግም። እውነት ጋሽ አልቀበሉትም። እንዲህ የሰራሁበትን ስራ በብር አይቀይሩብኝ። እጁን ይዛ አስተወቹ። በግድ ሊሰጣት ቢታገልም አይሆንም ብላ ሮጠች። እኛም እየተሳሳቅን አረ ተቀበዩ ብንላትም አልሆነም። እቤት መጥቼ ጠይቀሃለሁ፣ በቃ ጥላኝ ሄደች። አባቴ እየሳቀ ወደ መኪናው ገባ። እህቴም ከኔና ከኪያር ጋ ከኋላ ተቀመጥን። እናቴ ከፊት ገባች። ኪያርም እቤት አድርሶኝ በዛውም ቤተሰቦቹን አዲስ አበባ ጠይቆ ሊመለስ አስቧል። መንገዳችንን አቅንተን ከአንድ ሰዓት ከሰላሳ ጉዞ በኋላ አዲስ አበባ ቦሌ አካባቢ ደረስን። ቤታችን ገባን። በኪያርና በእህቴ እገዛ ነበር ወደ ቤት የገባሁት። ደክሞኝ ስለነበር ሶፋው ላይ እንቅልፍ ወሰደኝ። ኪያር እራት ከበላ በኋላ ስለመሸ በግድ ካላደር ካልኩት እየደበረውም ቢሆን ተስማማ። እንደለመድኩት በእህቴና በሱ እገዛ ሁለተኛው ፎቅ ላይ መኝታ ክፍሌ ላይ በመከራ ይዘውኝ ወጡ። እናቴ ከኋላ ተከትላን ገባች። ምን እንደምንፈልግ እናቴ ከጠየቀችን በኋላ ጥላን ወጣች። ኪያር ወደ እኔ እያፈጠጠ የቅባት ልጅ እንደዚህ ሲያዩሽ እኮ ሸራ ቤት ውስጥ የምትኖሪ ቦርኮ ነበር የምትመሲው። ለማያውቁሽ ለካ እንዴት ጃር ልጅ ነሽ አለኝ እየሳቀ ክፍሉን በአይኖቹ እየቃኘ። ሆዴን ቢያመኝም ከት ብዬ ሳኩኝ። ባካ ሀብት ምን ያደርጋል ጥቅም የለውም። እየሳቀ ስላለህ ነዋ ስላለህ ነው ምንም የማይመስል። ይልቁንስ እሱን ተውና አቢጊያን አናግራት በእናት ያው እኔ ሲሻለኝ እመጣለሁ። ወሬ ለማስቀየር ይመስል ኪያር በግርምት እያየኝ ትንሽ አታፍርም እንዴ? ቆይ አንተ ሌላው ቢቀር ለራስ ክብር የለህም እንዴ? እንደዛ ውሻ አድርጋ ሄዳ አሁንም ወዳታለሁ ልትለኝ ነው?
አረፈም እንዴ? የምር አመት ከምናምን ከሰውነት ተራውተ እንደዚህ መርፌ እስክታክል ድረስ ወዳታል እንዴ? ምን ፈየደልህ? ሰድባ አይደል እንዴ ሄደችው? ያውም ደግሞ እንደዚህ ሆነ እያየች። ለመሆኑ የሰደበች ስድብ ራሱ ልብ ብለዋል? እኔ ለአንተ በጣም ነበረ በጣም እያመመኝ ነበረ። ናኦድ እርሳት፣ በቃ አትበጅም። ተበሳጨው። እንዴት ነው እርሳት የምትለኝ? እንዴት ነው ምረሳት እንዴ? ይህን ሁላ ጊዜ ያቃጠልኩባት እኮ ላገኛት ነው። አረሳትም፣ መቼም ቢሆን አረሳትም። ደነፋውበት። ወይ ናዲ፣ ምልህን ሰማኝ። አንተ ሌላ ሴት ጥበስ። በቃ እሷን እርሳት። እኔ ከፈለግ ካመጣልሃለሁ ሌላ ሴት፣ አንተ ብቻ እሺ በለኝ። አልተስማማውም። ብርድ ልብሱን ጎትቶ አኩርፎኝ ተኛ። እኔም እያመመኝ ስለነበር ተኛው። ሲነጋ ኪያር ወደ ቤተሰቦቹ ቤት ሊሄድ በጠዋት ተነሳ። ቤተሰቦቼን በስም ስለሚያውቁት አመስግነው ላኩት። እህቴ ውጭ ድረስ ሸኝተው ተመልሳ መጣች። በቤተሰቦቼ እገዛ ራሴን ማስታመም እና መጠገን ጀመርኩ። ቀናት እያለፉ በሳምንታት ተተኩ። አራት ወንድማማቾች ሳምንታት በአንድነት ተባብረው ወራትን አስቆጠሩ። ወር ሞላኝ። ከህመሜ ድኛለሁ ማለት ይቻላል። በየቀኑ ሰምሃል ሳትደውል የዋለችበት ቀን ትዝ አይለኝም። ሁሌ ትደውላለች። ክላስ ትንሽ ተጨናንቀዋል። መታ ለመጠየቅ ባይመቻትም እንኳን ግን ትደውላለች። ዛሬ ግን ከጓደኞቿ ጋርና ከኪያር ጋር መጥተው እንደምጠይቀኝ ነግራኛለች። ያው ኪያር ሁሌ ቅዳሜና እሁድ እየመጣ ይጠይቀኝ ነበር። እነ ሰምሃልም ቤታችንን ስለማያውቁት ይዟቸው ይመጣል። ቤት ውስጥ መቀመጥ ሲሰለቸኝ ውጭ ወጥቼ ከቧንቧው በጎማ አድርጌ አትክልቶቹን ውሃ እያጠጣው እያለ ታናሽ እህቴ ከፀጉር ቤት መጣች። አምሮባታል። ፈገግ ብዬ ምን ታገኘ? እየሳቀች ኪያር ይመጣል አይደለም? እቺን ይወዳል። ለኪያር ነው እንዴ እንዲፎ ያልሽው? ኪያር እኮ እኔ ሊጠይቅ ነው የሚመጣው። አንቺ ምን ቤት ነሽ የምትኳኳዩ? ሳኩባት። አኩርፋኝ ለምቦጯን ዘርግፋ ገባች። እኔም እየሳኩ ታናሽ እህቴን ኪያር ምን አይነት ጥንዶች ሊሆኑ እንደሚችሉ እያሰብኩኝ በሳቅ ፈረስኩኝ። በእርግጥ ኪያር በጣም ጥሩ ልጅ ነው። ከእህቴ ጋር አንድ ላይ ቢሆኑ ምንም ቅር አይለኝም። እንዲህ ብዙ እያወጣው እያወረድኩ እያለ አንድ ላዳ ታክሲ በራችን ላይ ቆመ። እያጠጣሁበት የነበረውን ጎማ ሰብስቤ ማን እንደመጣ ለማየት ወደ ላዳው ሄድኩኝ። እነ ሰምሃል ነበሩ። ከመኪናው ወጥታ እየሮጠች መጣችና አቀፈችኝ። አንገቴን ሳመችኝ። በየቀኑ በስልክ ስናወራ ስለነበር በጣም ተቀራርበናል። ሁሌም ስለ አብጊያ ሳልጠይቃት አልውልም። ምን እንደሰራች ከማን ጋር እንደዋለች እየጠየቅኩ አሰለቻታለሁ። ዶርም ውስጥ ሆና ስታወራኝ ደግሞ ጓደኞቿ ሊዲያ እና ራኬብ ስልኳን በግድ እየቀሙ ያወሩኛል። ሶስቱም ደስ የሚሉ ጓደኛሞች ናቸው። ፍቅራቸው ያስቀናል። ኪያር፣ ሊዲያ እና ራኬብም እየተሳሳቁ መጥተው ሰላም አሉኝና ተያይዘን ወደ ቤት እየገባን እያለ እንግዲህ ይሄ የምታዩት ትልቅ የተንጣለለ እልፍኝ የጋሽ ናኦድ እልፍኝ ነው፣ ቤተ መንግስት አይደለም። እንዳትደነግጡ። ወደ እነሰ መሃል ዞር ብሎ እያየ ሁሉም ሳቁ። እናቴ እንግዶቹን ከተቀበለቻቸው በኋላ ሰምሃልን እያየቻት፣ ሰምሃልዬ የእኔ ቆንጆ እንዴት ነሽ? በደህና መጣችሁ አይደል?
እናቴ ሰማሃልን በጣም ተወዳታለች ህይወቴን ስላተረፈችልኝ። አንድ ቀን እንደውም ለምን እሷን አታገባትም ቀለበት አድርግላት በጣም ጥሩ ልጅ እኮ ናት ብላኛለች። በሳቅ ፍርስ ነው ያልኩት። እናቴ ጣጣ የለባትም ያው ፈታ ያለች ነገር ናት። አይማ ጉዴን አላወቀች እንዴት በሌላ ሴት ፍቅር እንደምሰቃይ። ሳሎን ውስጥ ቁጭ ብለን እህቴ ዝንጥ ብላ ከላይ መጣች። እኔ ስለገባኝ ከት ብዬ ሳኩኝ። ሁሉንም ሰላም አለቻቸው። እሷ ሰላም ስትላቸው እኔ የኪያርን ሁኔታ እያየው ነበር። በመሀል አቅቶኝ ድጋሚ ፍርስ ብዬ ሳኩኝ። ሁለቱም እንደሚዋደዱ ማቀው እኔ ብቻ ነኝ። ደስ ሲል እህቴ መታ ከኔ አጠገብ ተቀመጠች። ወሬ ለማስጀመር ይመስል ኪያር አንተ በጣም ተስማምቶ የለ እንዴ ወዝህ መለስ አለ። ዛሬ ደግሞ እንዴት ነው ዋክ በሸበጥና ቁምጣ አለች እህቴ ስትቅለበለብ። ናዲ እኮ እንዲህ ነው ቅዳሜና እሁድ ቀለል ያለ ልብስ ነው የሚለብሰው። ደሞች ነጭ ቁምጣ ሲወዳት ፍጥነቱ አስደንግጦታል። ዝም ብላ ትንሽ ከቆየች በኋላ እናቴን ለማገዝ ወደ ውስጥ ገባች። ልክ እንደወጣች ሊዲያ ወደ እኔ እያየች ደስ የምትል እህት አለች። ሳኩኝ። ባክሽ እንዲህ ናት፣ ብዙ ጊዜ ቅልብልብ ናት። 12ኛ ክፍል ደርሳለች። ስትጨርስ ያው እንግዲህ ወደኛው ትመጣለች። ሰዓቱ ገና ረፋድ ላይ ስለነበረ ጨዋታችንን ቀጠልን። በጨዋታችን መሀል ወደ ሰማሃል ዞሬ አቢጊያ እንዴት ናት? ፈገግ እያለች ደህና ናት። ርብቃ እንደ መቆጣት እያለች የታናግረሻት የምታውቂውን ነው እንዴ ደህና ነች ትላለች እንዴ እስካሁን እንደተኮራረፋችሁ አይደለም ብላ አፋጠጠቻት። ሁለቱ እየተከራከሩ እያለ በመሀል አቋረጥኳቸውና ሰማሃልን ምኑ ናችሁ ነው የተኮራረፋችሁት? ስም አለችኝ። ርብቃ ግን ወደ እኔ ዞራ እኔ ምን አውቄላት እቺ ዝም ብላ ከመሬት ተነስታን ይዘጋቻት። አይኖቿን አጉረጠረጠችባት። ዝምታው ሲበዛ እኔ እንጃ በቃ ያኔ እንደዛ ስትናገር ስለሰማኝ በጣም አናደደችኝና ኮረፍኳት። ሰማሃል ለእኔ ብላ አቢጊያን አንድ ወር ሙሉ ማኩረፉ አስገረመኝ። ስብዕናው ያስደንቃል። አንድ ወር እኮ በቅጡ ለማታውቀው ሰው ብላ ለአመታት የምታውቃትን ጓደኛዋን አኮረፈቻት። ብዙ ከተጨቃጨቅም በኋላ እንዲታረቁ አስማማኋት። ሲቀጥል እኔ አቢጊያን አልተቀየምኳትም። የተናገረችው ነገር ደባሪ ሊሆን ይችላል፣ ግን አሁንም ድረስ ወዳታለሁ። የዛኔ እኔም ጥፋት ነበረበት። መታመሜን ልትጠይቀኝ የመጣችን ሴት ዘልያ አፈቅርሻለሁ ማለት ምን ማለት ነው? እንደውም ጥፋተኛው እኔ ነኝ። እያወራን እያለ አባቴ ከቤተ ክርስቲያን ተመልሶ ነጠላውን አጣፍቶ ወደ ቤት ገባ። አራቱም ደንግጠው ዝም ብለው አባቴን ሰላም ሊሉት ከመቀመጫቸው ብድግ አሉ። እኔ ሁኔታቸውን አይቼ ፈገግ አልኩኝ። በደንብ ስለማያውቁት ነው። ከሁሉም ያሳቀኝ የኪያር ነበር። ቤቴ ሲመጣ ሁል ጊዜ በቃ እንደደነገጠ ነው። አይ ኪያር፣ አባዬ ገና ሰማሃልን ሲያያት ነበር ደስ ያለው። እንዴ መጣችሁ እንዴ? ጠፍታችሁ ቆይታችኋል። ምን ነው? ወደ ሰማሃል እያየ እሷም አፈር እያለች አይ የፈተና ሰሞን ስለነበረ ትንሽ ተጨናንቀን ስለነበረ ነው። አይ ደግ ይሁን፣ በቃ በደንብ ተጫወቱ፣ እንደ ቤታችሁ ቁጠሩት። ጥሏቸው ሄደ። ቤተሰቦች ሰማሃልን በጣም ነው የወደዷት። ስለ እሷ ብዙ ባያውቁ እኔ ያደረገችልኝን ሁሉ ነግሬያቸው ነበረ። በተለይ ደግሞ አባቴ። እኛም ጨዋታችንን ቀጠልን። በመሀል እያወራን ዛሬ ከእናንተ ጋር ወደ ግቢ ለመምጣት አስቤያለሁ አልኳቸው። ተስማሙ። ችግሩ ግን አባቴ አይፈቅድልኝም። እሱን ለማሳመን የተቻላቸውን ሁላ እንዲያደርጉ ደግሞ በዛውም ጠየኳቸው። ተስማሙ። ኪያር ግን ቅር አለው። ምክንያቱም ለማን ብዬ ናዝሬት እንደመመለስ ያውቃል። አቢጊያን ለማግኘት እንደሆነ ያውቃል። እየደበረው ተስማማ።
ምሳ ከበላን በኋላ ሁሉም ባለበት ስፈራ ስቸራ አባቴን ትምህርት ቤት ደርሼ ለመምጣት ጠየቅኩት። የቲቪውን ሪሞት ከጠረጴዛው ላይ አንስቶ ድምፁን እየቀነሰ ኮስተር ብሎ ምን? ድምፁ ይበልጥ አስፈራኝ። አይ አባያውን እኮ ተሽሎኝ የለ እንዴ? በቃ ዝም ብዬ እኮ ግቢ ደርሼ ነው የምመጣው። እስክጨርስ አልጠበቀኝም። አይቻልም፣ ቀጭን ትዕዛዝ አስተላለፈ። ኪያር ጋሼ፣ እኛ ስላለን እኮ ችግር የለም፣ እንጠብቀዋለን፣ ምንም አይሆንም። አባቴ ግን በሀሳቡ ጸና። የሆነ ነገር ቢሆን ጸጸቱን አልችለውም፣ ብቸኛ ወንድ ልጄ ነው አለው። ስምታ ሰፈነ። ሁሉም ከተረጋጋ በኋላ ሰማሃል አባቴን እያየች፣ ጋሼ እኔም በእርሶ ሀሳብ እስማማለሁ፣ ናኦድ ህመም ላይ ነው። ነገር ግን ብዙ ዓመት የለፋበት ትምህርት እያለ እንዲሁ እንደ ቀልድ እኮ መተው ለእርሱም ለናኦድም የህሊና እረፍት አይሰጥም። ደግሞ በጣም ጎበዝ ተማሪ እንደሆነ አውቃለሁ። በዚህ ዓመት ዊዝድሮ ፎርም ካልሞላ ቀጣይ ዓመት መመለስ አይችልም፣ ይባረራል። ዩኒቨርሲቲ የሚያውቀው አሁንም ትምህርት ላይ እንደሆነ እንጂ በህመም ምክንያት እኮ አቋርጦ እንደሄደ አያውቅም። ስለዚህ ድጋሚ ተመልሶ ያለውን ሁኔታ ገልጾ ዊዝድሮ ሞልቶ መመለስ አለበት። እኔም ባሄድ ደስ ይለኝ ነበር፣ ግን ፋይናል ፈተና ሳይጀምር ዊዝድሮ መሙላት አለበት። አባቴ በትምህርት ምንም አይነት ድርድር ስለማያውቅ ሊቃወማት አይችልም፣ ምክንያትም አልነበረውም። ብዙ ካሰላሰለ በኋላ ወደ ኪያር ዞረና መኪና መንዳት ትችላለህ? አዎ አለ ኪያር። የመኪናውን ቁልፍ አቀበለውና በቃ ደርሳችሁ ነገውኑ ዊዝድሮ እንደተጨረሰ ይዛችሁ ተመለሱ፣ አደራ በጣም ተጠንቀቁ። ልክ አባቴ የውጭውን በር ከፍቶ እንደወጣ ከመቀመጫ የተነስቼ ይዘለልኩኝ። ሰምሃልን እያየው መለኛ ነሽ እኮ ሰሙ፣ ማን ነው በእናትሽ ውሸት እንዲያድጉ ያስተማረሽ? በአንዴ እዚሁ ፈጠሽ አሳምንሽው እኮ። ሰምሃል ኮስተር ብላ እየቀለድኩ አይደለም ናዲ፣ እኔ እውነቴን ነው የተናገርኩት። ዊዝድሮ ሞልተህ ተመለስ። እዛ ስንሄድ ምንም ነገር እንዳታደርግ፣ ጀስት ዊዝድሮህን ሞልተህ ነገውኑ ትመለሳለህ። ተናግሬያለሁ፣ አባቴ ለእኛ ነው አደራ ብለው ነው የሄዱት። ምንም ነገር እንዲፈጠር አልፈልግም። አንድ ነገር ላስቸግርሽ፣ እዛ ስንሄድ አቢጊያ እንድታገናኘኝ ብቻ ነው የምፈልገው፣ ሌላ ምንም አልፈልግም። እንዴ ለእሷ ብለህ ነው እንዴ ናዝሬት ድረስ የምትመጣው? ልዋሻ ስላልፈለግኩኝ አሁን አልኳት። እየተናደደች ተስማማች። ከሰዓቱን ከቤት ወጥተን እዛው ቦሌ አካባቢ ዞር ዞር ብለን ስንዝናናዋለን። ያው እኔ ከቤት ወጥቼ ስለማላውቅ እኔን ለማዝናናት ታስቦ ነው። ታናሽ እህቴ ማብራን ነበረች። እኔና ሰሙ ከኋላ ቀስ እያልን ወክ እናደርጋለን። መሀል ላይ ራኬብ እና ሊዲያ አንድ ላይ እያወሩ ነው። ኪያርና እህቴ ደግሞ ፊት ለፊት ይሄዳሉ። እዛው ሰፈራችን ብዙም የማይርቅ ካፌ ገብተን ስንጨዋወት 11 ሰዓት ሆነ። ሁላችንም ወደ ቤት ተመለስን። እህቴ ስትቀር ሁላችንም ናዝሬት ሄድን። ሻሽ ናዝሬት ገባን። ኪያር መኪናዋን ቀጥታ ግቢ ይዟት ገባ። እነ ሰሙን ወደ ዶርማችን አካባቢ አደረስናቸው። ሊጠይቁኝ ስለመጡ በጣም አስመስግነዋቸው መሰነባበት ጀመርን። አቢጌልን እንጠራልሃለሁ፣ መልካም እድል ብላኝ ሰምሃል ከራኪብ ጋር ቶሎ ሄደች። የሆነ የደበራት ነገር እንዳለ ቀልቤ ይነግረኛል። ሊዲያን ምኑና ነው? አይ መንገዱ ነው፣ ትንሽ አሟት ነበር ቅድም አለችኝ።
እኔና ኪያርን ቻው ብላ ነደች። ኪያርን በተራው እንግዲህ በርታበል እዛ ጋውኝ ይጠብቃለሁ እንዳትፈራ ሴት የሚፈራው እንዳይመቻቸው መልካም እድል። ፊት ለፊት ጨለማ ውስጥ ጥንዶች የሚጠቀሙበት ወንበር ላይ ሄዶ ተቀመጠ። የመጨረሻዋ ሰዓት ደረሰች። አቢጊያ ከደቂቃዎች በኋላ ትመጣለች። ልቤ በፍጥነት መምታት ጀመረ። ሰውነቴ ከበደኝ። እንደምንም ራሴን ለማረጋጋት ሞከርኩና ቀና ብዬ መኪናዋን ተደግፌ ቆምኩ። ከትንሽ ቆይታ በኋላ አንዲት ሸንቀጥ ረዘም ያለች ቆንጆ ከሴቶች ዶርም ወጥታ ስትመጣ አየሁኝ። ሰምሃል ሊዲያ እና ራኬብ እየተሳሳቁ ልክ ወደ ዶርም ሲገቡ አቢጊያ ወደ ውጭ ለመውጣት እየተኳኳለች ነበር። ሰምሃል ሳቋን በአንድ ያቆመች እና ቦርሷን አልጋ ላይ አስቀመጠች። ወደ ሎከሯ ሄደች። ጓደኞቿ ደክሟቸው ስለነበረ በአንዴው አልጋቸው ላይ ተዘረገፉ። አቢጊያ ግን መኳኳሏን አቁማ ወደ ሰምሃል ተጠጋችና ሰሙዬ፣ እንዴ አሁንም እንዳኮረፍሽኝ ነው? ወር ሞላኝ እኮ ካኮረፍሽኝ። ያ ጨዋታሽና ሳቅሽ ናፈቀኝ። እባክሽ ይቅር በይኝ። ሰምሃል ምንም መልስ ሳሰጣት አድርጋቸው የነበሩትን ጉትቻዎቿን ከጆሮዋ ላይ እያወለቀች ሎከሯ ውስጥ ስርዓት ባለው መልኩ ታስቀምጣለች። እሺ ቆይ ምን እንድልሽ ነው የምትፈልጊው? እንዴ ከዚህ በላይ መቶ ጊዜ እኮ ነው ይቅርታ የጠየኩሽ። የምር ሰሙ የሁለተኛ አይለምደኝም። የእውነት አንቺ የፈለግሽውን ነገር ቅጭኝ እና ልገላገል። እንዴ ዝምታሽ ሊበላኝ እኮ ነው። ሰምሃል እንደ መበሳጨት እያለች የሎከሩን በር አጋጭ ታዘግተው ወደ አቢጌል ዞረች። እኔ አንቺን የመቅጣት ፍላጎት የለኝም። የዛን ቀን ትክክለኛ ማንነትሽን ነው ያሳየሽኝ። በጣም ነው ያዘንኩብሽ። እንደዚህ አይነት የቀሸመ ስብዕና ይኖርሻል ብዬ አላስብም ነበር። በአንቺ አዘንኩብሽ እንጂ አልተቀየምኩሽም። ያስቀየምሽው እኔን ሳይሆን ናውድን ነው። አሁን ውጭ ሊያገኝሽ እየጠበቀሽ ነው። ጥሪልኝ ብሎኛል። ሂደሽ አናግሪው። የእውነት ያደረግሽው ነገር ከጸጸተሽ ይቅርታ በይው። ይቅርታ ሳትጠይቂው ብትመለሽ እኔ ነው ያድርገኝ። ሊዲያ እና ራኬብ የሁለቱን ጭቅጭቅ ድምፃቸውን አጥፍተው ከመስማት ውጭ ምንም ትንፍሽ አይሉ። አቢጊያ እያቅማማች እንዴ አሁን እኮ ከራስታው ጋር ልንወጣ ተቀጣጥረናል፣ እንዴ ብዬ ነው ሞሮ ጋር የምሄደው። ተሳስታ ሞሮ እንዳለች ስታውቀው በጣም ደነገጠች። ሰምሃል ደግሞ ይበልጥ ፊቷ ቀላ። እዛው በቆመችባት ደነፋች። እየምርሽ ነው? አንቺ የሚያስጨንቅሽ ከአንድ ሰው ጋር ስለመውጣትሽ ነው አይደለ? ያስቀየምሽውን ሰው ያስለቀስሽው ሰው አይታይሽም። አቢጊያ በአፍረት አንገቷን አቀረቀረች። መሄድ ትችያለሽ፣ አልከለክልሽም። ግን ድጋሚ ጓደኛዬ ብለሽ አጠገቢ እንዳደርሽ። አቢጊያ ደነገጠች። አረ እንዲህ እሺ በቃ እሄዳለሁ፣ የቱ ጋር ነው ያለው? ሰምሃል ተናዳ ስለነበር እነሱን ጠይቂያቸው ወደ እነ ራኬብ ጠቁማት አልጓ ውስጥ ተጠቅልላ ገባች። ራኬም በመስኮት ናኦድ የቆመበትን ቦታ አሳየቻት። ከአቢጊያ ጋር መኪና ውስጥ ገብተን ማውራት ጀመረን። ደስ ያላት ይመስላል። ዋው የሚያምር መኪና አለ። አመሰግናለሁ ግን የኔ አይደለም፣ የአባቴ ነው። ደርሼ እንድመጣ ሰጥቶኝ ነው። ነው ስም አለች። ምን እንደምላት ግራ ገባኝ። አፈቅርሻለሁ አልላት ነገር ባለፈው ያልኳት ጊዜ ቦግ ብላብኝ ነው ሄደችው። ዝም ብዬ እሷ እስከምታወራ ድረስ መጠበቅ ጀመርኩኝ። ትንሽ ቆይታ የጥፋተኝነት ስሜት ተሰምቷት ነው መሰል ባለፈው ስለተናገርኩ ነገር በጣም ይቅርታ፣ እሺ ያልጠበቅኩት ነበረ። ስትነግረኝ ደንግጬ ነው። ስለተናገርኩ ነገሮች በሙሉ በጣም ይቅርታ። ከዛ በኋላ የጥፋተኝነት ስሜት ተሰምቶኛል። አረ ምንም ችግር የለውም። እንዴ አንቺ ምንም አላጠፋሽም። የእኔ ነው ሙሉ ጥፋቱ። እንደዛ ማድረግ አልነበረብኝም። ተጠጋችኝና ጉንጬን ሳመችኝ።
ካቢጊያ እንደዚህ አይነት ነገር ስላልጠበቅኩኝ እንደማፈር እየተሽኮረመንኩ አቢጊያ ወደ እኔ ዞር አየችኝና ከት ብላ ሳቀች። ምንድን ነው ታፍራለህ እንዴ? አረ አላፍርም፣ እንዲያው ስላልጠበቅኩ ነው። ትንሽ ስቃ ዝም አለች። ድጋሚ ዝም ስንባባል ዝምታውን ለመስበር በጣም አምሮብሻል፣ በዚህ ማታ ወዴት ልትወጪ ነው? ሳቅ እያለች አረ ወዴት ወጣለሁ፣ እዚሁ ነኝ። ሰሙዬ ስትነግረኝ ያው ለአንተ ብዬ ነው። ልቤን በጣም ደስ አለው። ትንሽ ሞራል አገኘው። አቢጊያ ለእኔ ብላ ነው እንደዚህ አምሮባት የመጣችው? እውነትም ባለፈው የተናገረችው ነገር ጸጽቷት እኔን ለማስደሰት ነው ማለት ነው። ተመስገን። በረሽሙ ተነፈስኩና መኪናው ውስጥ ከምንቀመጥ ግቢ ውስጥ ለምን ወካ እናደርግም አልኳት። ሳታቅማማ እሺ ብላኝ ወረደች። ከመኪናው በኋላ እየሄድን ዞራ እያየቻት ዋው ምርጥ መኪና ናት፣ መቼ ስለምርቃት እቺ ነው የሚሸልሙ፣ ቀጣይ ዓመት አይደለም እየሳኩኝ። አረ ነገ ዊዝድሮ ለመሙላት ነው የመጣሁት። በደንብ ስላልተሻለኝ የቤቱ በደንብ ማገገም አለብኝ። ቀጣይ ዓመት ነው የምመለሰው። እንዴ ምን ነው አልተሻለህም እንዴ? እኔ እኮ እዚሁ ልትቀጥል የመጣ መስሎኝ ነው። አይ አይደለም፣ እመለሳለሁ። ያው የመጣሁት አንቺን ለማግኘትና ዊዝድሮ ለመሙላት ነው። ምንም ነገር ሳታቅማማ የኔ ነገር አያሳስብህ፣ እውነት እንደሚሆን እናደርጋለን። እሺ አንተ ብቻ ሰላም ሁን፣ ትምህርትህን በደንብ ተማር። ደነገጥኩ። አይንህን ጨፍን። ምንም ሳላንገራግር አይኖችን ጨፈንኩ። ከንፈሬን ግጥም አድርጋ ሳመችኝ። ልቤ በፍጥነት ይመታ ጀመረ። ለዘመናት ስመኛት የነበረውን ከንፈሯን ሳምኩት። ለሁለት ዓመታት የተጠማኋትን ሴት ዛሬ አገኘኋት። እኔም መልሼ ሳምኳት። ደስ ቢለኝም ግን የሆነ ነገር ውስጤን ከነከነኝ። በጣም ፈጠነችብኝ። እንደ አቢጊያ ያሉ ንጹህ ሴቶች ችኩል አይመስሉኝም። ሁሉንም ነገር አጽንኦት ሰጥታ ሳትቻኮል የምታረግ ነበር የሚመስለኝ። ዛሬ እሷን የመሳም እቅድ ከቶ ባይምሮ አልነበረም። ዝም ብዬ አውርቻት ከተመለስኩ በቂ ነበር። ቅር ቢለኝም ደስ ብሎኛል። ግቢ ውስጥ እየተዘዋወርን ወክ አደረግን። የእኛ ግቢ ወክ ለማድረግ ምቹ የሆኑ ብዙ ቦታዎች አሉት። በግምት ለሰላሳ ደቂቃ ወክ እንዳደረግን የአቢጊያ ስልክ ጠራ። አየችውና ጠፋችው። በቃ ና ኦዲ፣ ወደ ዶርም እንመለስ፣ የዶርም ልጆች እየጠበቁኝ ነው። እራት አልበላንም። ተስማማውኝ። ወደ ዶርማቸው አቅጣጫ መመለስ ጀመርን። መኪናዋን ያቆምንባት ቦታ ስንደርስ ተመለስ፣ በቃ ከዚህ በላይ መሸኘት አይጠበቅብህም፣ ራስህን ጠብቅ እሺ ናውድ፣ ከንፈሬን ደገመችኝ። እና ግን ቆመች። ምን ነው እስክትሄድ ባይኔ ልሸኝህ ነው? እየሳኩኝ መኪናው ውስጥ ገብቼ አስነስቻት ወደኋላ ዙሬ ትንሽ እንደሄድኩኝ አቢጊያም እየተቻኮለች ዞራ ሄደች። ምን ሆና ነው እንዲህ የምትቻኮለው? መኪናውን አቁሜ በስፖኪው መስታወት እሷን ማየት ጀመርኩ። እየተጣደፈች እየሄደች ነው። ድንገት የመኪናውን በር የሆነ ሰው ከፍቶ ዘው ብሎ ገባ። በጣም ደነገጥኩኝ። ኪያር ነው ለካ። ጨለማ ውስጥ ሆኖ እየጠበቀኝ ነበር። ፍጹም ረስቼዋለሁ። በስማ ምን አባ ነው የምታስደነግጠኝ? ኪያር ሳቅ በሳቅ ሆነ። አንተ አስማት የሆንክ ልጅ በአንድ ቀን ጠባ አደረካት አይደለም?
በመስታወቱ ወደ ኋላ ያየው ሲያወራው ነገር ብዙም ልብ አላልኩትም ነበር። በርግጥ አብጊያ የኔ እንደምትሆን ብትነግረኝም የሆነ ልክ ያልሆነ ነገር እንዳለ ቀልቤ ነግረኛል። ግማሽ ቀልቤን ወደ ኪያር ለመመለስ እየሞከርኩ ባክ ግን እንደጠበኩት አልነበረም። ያማል እንዴ? ተናደደ። ሙሉ ለሙሉ ወደ ኪያር ዞርኩና ትንሽ ፈጠረችብኝ። እንደዚህ አይነት ሴት አትመስለኝም ነበር። ኪያር እየተበሳጨ ሁለት ዓመት ሙሉ ጠብቃት ዛሬ እንደዚህ ስትሆን ፈጠረችብኝ ትላለ እንዴ? ነው ደግሞ ስርዓት አድርግ፣ እውነት እንጣላለን። ድጋሚ ወደ መስታወቱ ስዞር አብጊያ በእግተራጋውና ከሆኑ ወንዶች ጋር እያወራች ነው። ወደ ኪያር ዞሬ እየተቆጣው ከሆኑ ወንዶች ጋር እኮ እያወራች ነው አልኩት። ኪያር ከት ብሎ እየሳቀ ምን አይነት እረኛ በጎቹን ማያስተኛ አለች አያቴ። እና ገና ለገና አንተን የጠበሰች እንደሆን ወንድ አጠገቧ ይድረስ ልትለው እንዴ? ኖ ኖ ኖ ኖ ኖ፣ ይሄም አይሆንም። ቀበል አርጌ ኖ ማለት የፈለግኩት እኮ የዶርሟ ልጆች እንደ ጠሯት ነግረኝ ነው እየተጣደፈች ሄደችው። እሱ ቀጠለ፣ ቢሆንስ እየሄደች እያለ መንገድ ላይ አግኝተዋት ነው የሚሆነው። ምን ታካብዳለ? ሩቅ ስለነበርን በደንብ ምን እያደረጉ እንደሆነ አልታየኝም። ከዚህ በላይ ዝም ብዬ ማየት አልቻልኩም። የመኪናውን በር ብርግድ አድርጌ ወጣውኝና ወደ እነሱ አቅጣጫ ትንሽ እጄ ቆሜ እሷ ከማታየኝ ቦታ ላይ ማየት ጀመርኩኝ። ኪያርም ተከትሎኝ ወጥቶ ከኋላ የሆኑ ማየት ጀመረ። በደንብ ልብ ብዬ ሰዓት አብጊያ የምታወራው እኔ በጩቤ የወጉኝ ልጆች እና አረስታውን ልጅ ነው። ትንሽ ቆይቼ የራስ ተውቅፍ ውስጥ ስትገባ አየኋት። ንዴት ውስጤ ይፍለቀለቅ ጀመረ። ራስታው ልጅ ሳማት፣ እሷም ዝም ብላ ስትሳምለት አየሁ። ቀለለችብኝ። ውስጤ ይፍለቀለቅ የነበረው ንዴት ገንፍሎ ወጣ። አካባቢዬን ማየት ጀመርኩ። ከኮንስትራክሽን የወዳደቁ ፌሮዎችን አየሁ። አጠር የሚለውን አነሳውና ወደ እሱ አቅጣጫ በፍጥነት ስሮጥ ኪያር እማደርገውን አስቦ በጣም ደንግጦ ከኋላ እየተጣራ በፍጥነት መሮጥ ጀመረ። አጠገባቸው ደርሼ ቆምኩኝ። ከንዴቴ ብዛት እጄ ይንቀጠቀጣል። አብጊያ ደንግጣ ናኦል ስሜን እያበላሸች ስትጠራው ይበልጥ ተናደድኩ። ፊሮን ወደ እሷ ፊት አነጣጥሬ ናኦል አትበኝ አንቺ ርካሽ፣ ናኦል አይደለም ስሜ፣ ናኦድ ነው። ናኦድ ማለት ምን ማለት እንደሆነ ታውቂያለሽ? ንጹህ ማለት ነው። አንቺ ግን ቆሻሻና ርካሽ ሴት ነሽ። ፌሮ ተሰነዘረ። በግተራ አካባቢ የነበሩ ጥንዶች እንዳለ በሁኔታው ተደናገጡ። ቦታው በሙሉ ጩኸት በጩኸት ሆነ። በእጅ ያስኩትን ፌሮ በንዴት አብጊያ ፊት ላይ ቀስሬው እንዳለ ራስታው ልጅ እኔን ለማረጋጋት ወደ እኔ ሲጠጋ አብጊያ ፊት ላይ ተቀስሮ የነበረው ፌሮ እሷ አናት ላይ በኃይል ተሰነዘረ። ራስታው ወዲያውኑ ደም በደም ሆነ፣ መሬት ላይ ወድቆ ተዘረረ። አብጊያ ይሄንን ስታይ ጩኸቷን አቀለጠችው። አብረውት ቆሞ የነበሩ ጓደኞቹ ደንግጠው እንደ ድንጋይ ደርቀው ቀሩ። ከወር በፊት ያደረጉት ትዝ ብሏቸው ለመሮጥ ሲዘጋጁ ሁለቱንም በፌሮ እንደ እባብ አናት አናታቸውን ቀጠቀጥኳቸው። ወዲያውኑ ሰው ተሰብስቦ ገላገለን። ንዴቴን ግን መቆጣጠር አልቻልኩም። ብንና አልኩኝ፣ ይሄ ሁላ ቡድ ለካ በሰመመን በቁሜ ስቃሽ ነው። ይበልጥ ተበሳጨው። ኪያር ከኋላ የሆኖ አረ እንሂድ። አብጊያ አሁንም በራስታው እቅፍ ውስጥ ናት። በሰመመን ያየሁትን ልደግም፣ ፌሮውን በኃይል እየጨበጥኩኝ ተፈትልኬ በፍጥነት እና አብጊያ ወደ ቆሙበት ቦታ እየተሯሯጥኩኝ ሄድኩኝ። ልክ አጠገባቸው ስደርስ ንዴቴ እንደ ቅቤ ቅልጥ ብሎ ጠፋ። አንደበቴ ተሳሰረ። ወንድነቴ ከዳኝ።
አጠገባቸው ዝም ብዬ ስቆም አቢጊያ ድንገት ስትዞር አይተኝ በጣም ደነገጠች። ራስታውና ጓደኞቹ ማዩኝ ዝም አለች። ራስታው ኮሰር ብሎ አንተ በሽተኛ ዛሬም በሽሻ ቃል ስለደበደበኝ ነው? ሁለቱ ጓደኞቹ ከት ብለው እየተሳሳቁ አረ እሱ በሽተኛ አይደለም ጃዝባ ነው ሞሮ እየተሳለቁብኝ በክተራ አካባቢ ያሉትን ሰዎች እንዳለ ቀስ በቀስ ድራማውን ለመታደም መሰባሰብ ጀመሩ። መንቀሳቀስ አልቻልኩም። መላ ሰውነቴ አንደበቴን ጨምሮ ተሳሰረ። ሁሉም ሰው ሞሮ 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 እያለ መሳሳቅ ጀመረ። ምንም ግድ አልሰጠኝም ነበር። ነገር ግን በዚህ ሁሉ ወከባ መሃል አቢጊያ ሞሮ ብላ ስትስቃየዋት ልቤ ተሰበረ። እምወዳ ሴት እኔ ላይ ተሳለቀች። እምባይ መጣ። በንዴት ጨብጮ የነበረውን ፌሮ መሬት ላይ ለቀኩት። ወደ አቢጊያ እያየው በግድ አንደበቴ እየተፈታተነኝ ለምን? እምባ ከአይኔ እንደ ጅረት እየፈሰሰ ነበር። ኪያር የተሰበሰበውን ተማሪ ሰንጥቆ እየገባ በግድ ጎትቶ ሊወስደኝ ሲል እምቢ አልኩት። አቢጊያ ወደ ኪያር እያየች ወይኔ በእናትህ ኪያር ውሰደው እንዲህ ይህንን ልጅ እኔ በቃ ከዚህ በላይ ማስመሰል አልችልም። እንዲህ ከእንደዚህ አይነት ጀዝባ ሰው ጋር መሆን አልፈልግም። ውስጤ በጣም ተጎድቶ ይበልጥ ሲጠዘጥዘኝ ተሰማኝ። ኪያር የኔን እጅ ለቆ እሳት ለብሶ እሳት ጎርሶ ወደ አቢጊያ ሄደ። አንቺ ቅሌታ ሊጠጋት ሲል ራስታውና ጓደኞቹ ከፊቱ ቆመው ምን ልትሆን ነው አፈጠጡበት። ኪያር ከእነሱ ጋር ይከራከራል። የተሰበሰበው ህዝብ ደግሞ ይስቃል፣ ይሳለቃል። አቢጊያ ተደብቃለች። እኔ እንባ ከአይኖች እንደ ጅረት ይወርዳል። ድንገት ራስታውና ጓደኞቹ ዞር ሲሉ አቢጊያን እጇን ያስኳትና መሬት ላይ ተንበርክኬ እየተነፋረኩኝ እኔ እኮ አፈቅርሻለሁ አቢ፣ ከማንም በላይ አፈቅርሻለሁ። ሁሉም ሰው ኮሚዲ ፊልም እንደሚያይ ይበልጡኑ ሳቀ። እሷም ሳቀች። እኔ እናንተ እኮ አንመጣጠንም እንዴ! አረ ደረጃህን ፈልግ። እጇን በግድ አስለቀቀችኝ። ቀና ብላ የሆነ ነገር ያየች ይመስል ባንዴ ፈገግታዋ ውሃ እንዳጣ ተክል ድርቅ ብሎ ስትደነግጥ አየኋት። ኪያር በግድ ከተደፋውበት መሬት ጎትቶ ቀና አደረገኝ። የእሷን ሳቅ ግን ምን እንዳደረቀው ለማየት እሷ ወደምታይበት አቅጣጫ አየው። ከኋላ ከሁሉም ራቅ ብላ ሰማሃል ቆማም የሆነውን እያየች ነበር። እኔ ሰዓት በፍጥነት ሰውን እየገፈታተረች ወደኛ መጣች። አቢጊያ ይበልጥ ስትጨነቅ አየው። ልክ አጠገባችን ስትደርስ ሰማሃል አቢጊያን በጥፊ አጮለቻት። ጉንጮቿን እያሻሸች እንዴ ምን አደረግኩሽ? ሰሙ አትበይ፣ አንቺ ደደብ ነሽ ማፈሪያ። እንደ ሰው የሚያስብ አይምሮ ቢኖርሽማ እንዲህ የሚያሳፍር ነገር ባላደረግሽ ነበር። ከዚህ በኋላ ቀና ብለሽ እንዳታይኝ፣ እሺ? አጠገቤ እንዳደርሽ። እኔ ከእንደ አንቺ አይነቱ የማይረባ የቀለለ ስብዕና ካለው ሰው ጋር አብሬ መታየት አልፈልግም። እየደነፋች ወደ እኔ ዙራ ይዛኝ ልትሄድ ስትል አቢጊያ እጇን ያዘቻትና የምርሽን ነው ጮኸች። አንድ ወር ለምታውቂው ሞሮ ብለሽ የአመታት ጓደኛሽን ልትጤ ነው? አረ ይደብራል እንዴ! አቢጊያ ይህንን ስትል ሰምሃል ወደ እኔ ዙራ ነበር። ሞሮ ስትላት ንዴቷ ጣራ ሲነካ አይቼ እኔ ራሱ ፈራኋት። ወደ አቢጊያ ዞራ እጇን መንጭቅ አስለቀቀቻት። ሞሮ አትበይው፣ አንቺ ቀላልነሽ። ሁሉም ሰው ድምፁን አጥፍቶ ድራማውን በተመስጦ ይከታተላል። ሰምሃል እየተንቦገቦገች ወደ አቢጊያ ስትጠጋ ራስታው ልጅ መሀል ገብቶ ገላገላት። ዞር በል አንተ፣ ገፈተረችው። መሬት ላይ ወደቀ። አቢጊያ እየተንቦገቦገች ምንድነው
ቆይ ችግርሽ እንዴ? በጣም ነገሩን አካበድሽ እኮ። ራስ ተው ልታነሳው ስትል ሰማሃል የብሽቅ ትሳቅ እየሳቀች፣ አንቺ መልካም ስብዕና ስለሌለሽ መልካም ሰው ምን አይነት እንደሆነ አታቂ። ከስብዕና ይልቅ ዘናጭና አጉል አራዳ ነኝ የሚል ሞሉያ ራስ ነው የሚመችሽ። ሁሉም ተማሪ ራስ ተውን እያየ ለጉድ ሳቀ። እሱን እዚህ ውስጥ አታስገቢው። ሰማሃል እስክትጨርስ አልጠበቀቻትም። አንቺ የጠበስሽው ራስታ የሚወድሽ ይመስልሻል? ደህና ስሜቱን የሚወጣብሽ እርካሽ ሴት ነሽ። አንቺንም እኔንም ጠይቆኛል። ድንገት አቆመችውና ታዩ፣ በራስሽ ጊዜ ታይዋለሽ። አፏን አስይዛት ወደ እኔ ዙራ ና ተነስ እንሂድ። የተሰበሰበው ሰው እየሳቀ ከኪያር ጋር ሶስታችንም ጥለናቸው ሄድን። ሰማሃል ግን አሁንም ንዴቷ አለቀቃትም። እኔና ኪያር ዝም ብለን አብረናት እየሄድን ነው። አንፊ አካባቢ ስንደርስ ወደ ኪያር ዞረችና ኪዩ፣ አንዴ ናዲን ስለምፈልገው አንተ ወደ ዶርም ሂድ እሺ፣ እሱ ትንሽ ቆይቶ ይመጣል። ኪያር ስለፈራት እሺ ብሎ ተመለሰ። እዛ አካባቢ ደረጃዎቹ አካባቢ ስንደርስ ተቀመጥ፣ ንግግሯ ሁላ አሁንም ንዴት አለበት። ምንም ልላ ስላልፈለግኩኝ ተቀመጥኩኝ። እሷ ደረጃዎቹን ቀስ እያለች ወርዳ ከፊቴ ዝም ብላ ቆመች። በእግሯ መሬቱን ትደበድበዋለች። ራሷን በሁለት እጆቿ ይዛለች። ግራ ተጋባው። እንዴ ቆይ ሰማሃል ይህን ያህል ምን ሆና ነው? እኔም አላቀው ሌላ ጸባላቸው እንዴ? ራሴን ጠየቅኩ። ድምፄ ለስለስ አድርጌ ሰሙ፣ ቆይ ምን ሆነሻል? በጣም ተናድድሽ እኮ። ብዙም የሚያናድድ ነገር እኮ አልነበረም። ሰማሃል አይኗን እኔ ላይ ይበልጥ አፈጠጠችው። ወዲያውኑ ምን ልትለኝ እንደሆነ ገምቼ ባለወራ ይሻለኝ ነበር ብዬ ተጸጸትኩ። አንተ ቆይ እስከ መቼ ነው እንደዚህ የምትሆነው? ትንሽ ለራስ እንኳን ክብር አይኖርህ አይሰማህም እንዴ? ያ ሁላ ሰው እየተሳለቀብህ አፈቅራታለሁ የምትላት ሴት እንኳን በአደባባይ እያዋረደችህ ትንሽ አይሰማህም? እስከ መቼ ነው እንዲህ የምትሆነው? ራስህን አስተካክል እንጂ እንዴ። ሁለት ዓመት በእሱ ያቃጠልከው ቀላል ይመስልሃል? ሁለት ዓመት እኮ የማትመጥንህን ሴት ነው ስትጠብቅ ጀዝበህ የቀረው። ግቢው በሙሉ ጀዝባ ሞሮ ሲልህ እንኳን አትነቃም አይሰማህም እንዴ? ቀና ብለህ ምን ታቀረቅራለህ? ጮኸችብኝ። ምንም ልናገራት አልቻልኩም። ግቢው ሙሉ ጀዝባ ሲለኝ ሞሮ እያለ ሲያላግጥብኝ በጣም ከመደንዘዝ የተነሳ ምንም አይሰማኝም ነበር። ሰማሃል በረጅሙ ራሷን ለማረጋጋት ከስሬ ካለው ደረጃ ላይ ቁጭ አለች። የተወሰኑ ደቂቃዎች በዝምታ አለፉ። ራሷን በደንብ ካረጋጋች በኋላ ይቅርታ ናዲ፣ ትንሽ ስሜታዊ ሁኜ ነው። እሺ ከተናገርኩም ተናድጄ ስለነበረ ነው። ነገ በጠዋት ላገኘህና እናወራለን። እንዳትቀር፣ ማውራት ያለብን ጉዳይ አለ። ቻው እንኳን ሳትለኝ እዛው አንፊ ደረጃዎች ላይ ጥላኝ ሄደች። እኔም ትንሽ ተቀምጬ በሰመመኖኜ ካሰብኩኝ በኋላ እስከ መቼ ብዬ ራሴን ጠየቅኩ። መልስ መመለስ ስለማልችል ወደ ደርሜ ልሄድ ተነሳሁኝ። በጠዋት የስልክ ጥሪ ከእንቅልፌ ቀሰቀሰኝ። ከጥዑም እንቅልፌ ቀሰቀሰኝን ስልክ እየተራገምኩኝ አይኔን በግድ እያጨናበስኩኝ ከፈትኩት። ሰማሃል ነበረች። ሄሎ፣ እንዲህ እስካሁን አልተነሳም እንዴ? በጠዋት ነበር እኮ ያልኩ። ምን ሆነን ያልተነሳኸው?
ስልኩን ከጆሮ ላይ አንስቼ ሰዓቱን አየሁት። 11:45 ይላል። እንዴ ገና 12 ሰዓት እንኳን እኮ አልሆነም። ምንድን ነው? ተነስ፣ ቤተ ክርስቲያን ደርሰን እንመለሳለን። ስልኩን ዘጋችሁ። ግማሽ ነቅቼ ግማሽ በእንቅልፍ ልብ ተነስቼ ልብሴን ከለባበስኩ በኋላ ከዶርም ወጥቼ ወደ በግተራ ሄድኩኝ። በግተራ አካባቢ ስደርስ የአባቴ መኪና እዛው ትናንትና ትቻት ሄድኩበት ቦታ ቁጭ ብላለች። ደንገጣልኩኝ። ትናንት የተፈጠረው ጉድ የአባቴ መኪና ይዤ እንደመጣሁ እንኳን አስረስቶኛል። ሮጥ ብዬ ሄጄ አየሁት። ቁልፉ መኪና ውስጥ እንደተንጠለጠለ ነው። ወይ የአንዱ ባለስልጣን መኪና መስሏቸው ፈርተው ነው እንጂ የእኛ መሆኗን ቢያውቋማ ጥላ አበባ ብቻ ነበር እዚህ ቦታ ላይ የሚገኘው። ናዝሬት፣ ከአፍ ውስጥ የሚታኘክ ማስቲካ ባለቤቱ ሳያውቅ የሚሰርቁ ገራሚ ገራሚ አጭበርባሪዎች ያሉባት ከተማ ነች። እንዲህ እያሰብኩኝ ሰመሃል ነጠላ ለብሳ ከኋላ የመታ ነካ አደረገችኝ። በዚህ ሌሊት መንፈስ የነካ ይመስሉኝ በድንጋጤ እንደ ፌንጣ ዘለልኩኝ። ነገረ ስራ ያስገርሟታል። ሳቀች። ትናንትና እንደዛ ቦጋ አለችና ዛሬ ስትስቅ ማየት ይከብዳል። ማታ ዶርም ኪያር ቦጋ አለች እያለ ሙድ ሲይዝባት ነበር። ሰላም ተባብለን ስናበቃ መኪናዋ ውስጥ ገብተን ወደ ዋናው በር አቀናን። የት ቤተ ክርስቲያን ነው የምንሄደው? መኪናዋን ለመዘወር እንዲመቸኝ ነበር። ቅድስተ ማርያም እንሂድ። የመኪናዋን መሪ ወደ ቀኝ ዘወርኩት። ወደ አስፋልት ወጣን። ወደ ቅድስተ ማርያም ቤተ ክርስቲያን መስመር መንገድ ጀመረን። ሌሊቱ ገና ለቀን ለማስረከብ እየተዘጋጀ ነው። በከፊሉ ጨለማ ነው። በየመንገዱ ዳር የአስፋልቱን ብርቱካናማ መብራቶች እየታከኩ የሚተያዩ ውሾች ብዙ ናቸው። ሁለታችንም ዝም ተባብለን ቅድስተ ማርያም ቤተ ክርስቲያን ደረስን። መኪናዋን በቤተ ክርስቲያኑ በስተግራ በኩል አቆምን። በዛፍ ወደ ተከበቡት ጸበል ቤት አካባቢ ሄድን። የካህናቱ ስርዓተ ቅዳሴ ከስፒከሩ ጎልቶ ይሰማል። በየጥጋ ጥጉ ነጫጭ ለብሰው የቆሙ ሰዎች አልፎ አልፎ ይታያሉ። ከኋላ ጥግ ላይ ካሉት የድንጋይ መቀመጫዎች አካባቢ ሂደን ቆምን። ሰው ሲያስቀድስ እሷም ቆማ ስትጸልይ እኔ አካባቢውን እቃኛለሁ። የዛፎቹ ቅጠል ርጋፊዎች መሬቱን ሞልተውታል። ንፋሱ ከናቧራው እየነጠረ ከአስፋልት መንደር ላይ ይሸነፍፋቸዋል። እንዲህ ተመስጭ እያለ ሰምሃል በሚያምር ቅላጼ ምስለ መንፈስከ አለች። ትንሽ ከጉልበቷ ሸብረክ ብላ እያጎነበሰች፣ እኔም ጸሎት ላይ መሆኔን ረስቼ ስለነበር ደንገጥ ብዬ ጎንበስ አልኩኝ። ለሰዓታት ቅዳሴው ቀጠለ። ውስጤ እንድክም አለኝ። እኔ ብዙ ጊዜ ቤተ ክርስቲያን የመሄድ ልምድ የለኝም። እሷ የምታደርጋቸውን ነገሮች እያየው ከእሷ እየተከተልኩ አደርጋለሁ። በስተ መጨረሻ ወደ 2:30 አካባቢ ቅዳሴው አልቆ ምእመኑ ጸበል እየጠጣ ወደ የቤቱ መሄድ ጀመረ። እኛም ወደ ቤታችን ተመልሰን ተቀመጥን። ውስጤ አንድ ጥያቄ ይመላለሳል። ሰማል እንዲህ በጠዋት የፈለገች ለምንድን ነው? ቸስ ቤተ ክርስቲያን ደርሶ ለመምጣት ነው ወይስ ሌላ ነገር አለ? ይህ ጥያቄ ከቅድም ጀምሮ ሲነከነክነኝ የነበረ ነው። ሁሉም ሰው ቀስ በቀስ ከሄደ በኋላ ሰምሃል ነጠላዋን አስተካክላ ወደ እኔ እያየች፣ ዛሬ ለምን እንደፈለግኩ ታውቃለህ? የመጀመሪያ ያው ትናንት ለተፈጠረው ነገር ይቅርታ ልጠይቅህ ነው። ማለቴ እኔ እንደዛ መናደድ አልነበረብኝም። እሷ ራሷ ስራዋ ስላናደደኝ በቃ በዛ ነው የተናገርኳት። በዛ ደግሞ ተናድጄ አንተንም ወረድኩብህ። ይቅርታ። ትናንትና ማታ ከአዲስ አበባ ተመልሰን ዶርም አቢጊያን ጥሪልኝ ብለኸኝ እንጂ ስጠራት እሷ ሌላ ቦታ ለመሄድ እየተዘጋጀች ነበረ። ከራሳው ጋር ተቀጣጥረው ነበረ።
እሱ ልታገኘው ይወጣች ነበር። በግድ ነው በቃ አንተ እንድታገኝ ያደረኳት። እኔ እንድታረቃት ከፈለገች አንተ መጀመሪያ ይቅርታ እንድትልህ ብያት ነው እንጂ እሷ ማግኘት አልፈለገችም ነበር። ብቻ ይቅርታ፣ በጣም ብዙ ነገር ነው ያጠፋሁት። በረጅሙ ተነፈሰች። ገረመኝ። አረ እንደውም ምን አይነት ተፈጥሮ ያላት ልጅ ናት! ምንም ባልበደለችው ነገር ልትረዳኝ በሞከረችው ነገር ይቅርታ የምትጠይቅ ሴት እንደውም ምን አይነት ናት እያልኩ ነበር። በሰማሃል ይበልጥ ተገረምኩ። ስለ እሷ በሀሳብ ሰመመን እያሰብኩኝ ሳይታወቀኝ ብዙ ዝም አልኳት። ድንገት ሰማሃል እያለቀሰች፣ ተቀይመኝ ነው አይደል ዝም የምትለው? ይቅርታ አልኩ አይደል እንዴ? ከይቅርታ በላይ ምን አለ? ደነገጥኩ። ያልጠበቅኩት ነገር ነበረ። አቅፊያት እያረጋጋዋት፣ አረ ሰሙ እንዴ እኔ ምንም አልተቀየምኩሽም እንዴ ማርያምን፣ ምንም ያስቀየምሽኝ ነገር የለም። ሁሉም ነገር ለእኔ አስበሽ በቅን ልቦና ነው ያደረግሽው አይደል እንዴ? እባክሽ አታልቅሽ። ደግሞ እኔ ዝም ያልኩት ምንም ሳታጠፊ ቅርታ ስትይኝ ገርሞኝ ነው እንጂ ተቀይሜሽ አይደለም። በነጠላዋ እንቧን እያባበሰች ተስማማች። ወደ ሰመመኔ ተመለስኩኝ። ሁለት ጓደኛሞች ግን በምን አይነት መንገድ ስብዕናቸው የማይገናኝ ለየቅል የሆነ ይሆናል። አቢጊያንና ሰምሃልን ማነጻጸር ጀመርኩኝ። ምንም ባህሪያቸው የማይገጣጠሙ ጓደኛሞች ናቸው። ከሰመመኔ ተመለስኩ። ዝምታው ሲበዛ፣ እሺ ወይዘሪት ቦጋለች እና ደህና ነሽ? ለምን ቦጋለች እንዳልኳት ስለገባት ነው መሰለኝ ከት ብላ ሳቀች። እንደ መቆጣት እያለች፣ እኔን ነው ቦጋለች አልከው? ትከሻዬን ገፋ አደረገች። አረ ሆ እኔ አይደለሁም ኪያ ነው ያለሽ። ትናንት ዱርም ቦጋለች ቦግ ቦግ እያለ ሙድ ሲዝብሽ ነበር። ከቅድሞ የባሰ ሆዷን እስኪያማት ፍርፍር ብላ ሳቀች። ቆይ ላግኘው ብቻ እየሳቀች ዛተችበት። ተሳስቀን ስናበቃ፣ ቆይ ግን ትናንት ዶርም ስትገቢ ከአቢጊያ ጋር እንዴት ሆናችሁ? ማታ ከአንተ ጋር ተለያይተን ወደ ዶርም ስገባ አልነበረችም። ከራስተውና ጓደኞቹ ጋር በዛው እንደወጣች እነ ሊዱ ነገሩኝ። እንኳንም አላደረች። ለነገሩ ይበልጥ የሚያስጠላ ነበር የሚሆነው። ውስጤ ምንም አልተሰማኝም። ለአቢጊያ ያለኝ ፍቅር በመጠኑም ቢሆን እየቀነሰ ነው። ሳልማት የነበረችው አይነት ሴት እንዳልሆነች ነበር የገባኝ። ሰዓቱ እየረፈደ ስለነበረ በቃ ሰሙዬ ተነሽ፣ ዊዝድሮ ፎርም ምናምን መሙላት አለብኝ፣ እንንቀሳቀስ። ልነሳ ስል እጄን ያዝ አደረገችኝና፣ እንዴ ቆይ ዛሬ የፈለግኩ እኮ ለዚህ ብቻ አይደለም፣ ሌላም ነግርህም ጉዳይ አለ። ምንድን ነው ልትነግሪኝ የፈለግሽው? ግራ እየገባኝ ጠየኳት። ቆይ ግን ምንድን ነው ልትነግረኝ የፈለገችው? እንግዲህ ውድ አድማጮቼ ተመልሻለሁኝ። ክፍል ሁለት ሞሮ ይሄን ይመስል ነበረ። በትረካው እየተዝናናችሁ እንዳላችሁ ተስፋ አደርጋለሁኝ። እንግዲህ እስካሁን ድረስ በትረካው አብሬያችሁ የቆየሁት እኔ ማያ ነበርኩኝ። ትረካውን ውብ አድርጎ ደግሞ ያደረሰን ረምሃ የተሰኘው ጸሐፊ ነው። በቀጣይ ክፍል እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆን እመኛለሁ። ቻው።